አንዳንድ አክባዎች ላይ በውጤት መቁረጫው እና በተመዘገበ ውጤት ዙሪያ የተነሱ ጉዳዮችን ማጥራት ያስፈልጋል ተብሎ ነው የተጠራችት መልሼ አሁንም ማስታወስ የምፈልገው መሰረታዊ ህቆች አሉ የመጀመሪያው ይሄ ይህኛው ፈተና ከሌሎች አመታት የሚለየው በተማሪ ቁጥር ነው አምና ለምሳሌ 323000 ገደማ ተማሪ ነው የተፈተነው በዚህ አመት የሱ ኦልሞስት እጥፍ የሚሆን ተማሪ ነው የተፈተነው ወደ 600000 የሚጠጋ ተማሪ ነው ይሄ በምንድን ነው የተከሰተው የሚለው ማወቅ ያስፈልጋል እንደምታስታውሱት በትምህርትና ስልጠና ፍኖ ተካርታ ምክንያት በሱ ምክር ሀሳብ የአስረኛ ክፍል ፈተና እንዲቆም ተደርጎ የምዘና እና የፈተና ጊዜ የሚሆነው በስድስተኛ በስምንተኛ በ በአስራ ሁለተኛ ክፍል እንዲሆን ተደርጓል ስለዚህ አስረኛ ላይ ተፈትኖ ወደ መሰናዶ የሚገባ የሚባል ተማሪ ቀርቷል ማለት ነው ይሄ መጀመሪያው ቁጥራችን ነው ትልቅ በኢትዮጵያ ታሪክም በትምህርት ሚኒስትርም ታሪክ ውስጥ ይሄን ያክል ተማሪ የአስራ ሁለተኛ ክፍል አስፈትነን አናቅም እንደ ሀገር ከዚህ ጋር ተያይዞ በሀገራችን በነበረው ሁኔታ ምክንያት የ2013 ባች የሚሆኑት ፈተናቸው የተሰጠው በተለያዩ ምክንያት ሲገፋ ቆይቶ በዚህ አመት ነው በ2014 ነው ጥቅምት 29 እስከ ህዳር ሁለት ና ጥር 27 እስከ 29 ፈተና የተሰጠው በመጀመሪያው ዙር ፈተና አይነት አንድ ብለን የጠራ ነው በርካታ ተማሪ የተፈተነው በዛ ነው ተማሪ ተፈተነው በዚህ ጊዜ ነውይ የተለየ ልዩነት ነው ወይ ከሌሎች አመታት ጋር ሲነጻጸር የሚል ዝርዝር ትንተና ይሰራው። ውጤት ሲገለጽ ከውጤት መገለጽ ተከትሎ አምስት ቀን ሰባት ቀን ጊዜ ይሰጣለ ተማሪዎች ውጤታቸውን እንዲያዩ ውጤታቸው ላይ የሚጠራጠሩት ነገር ካለ ቅሬታ እንዲያቀርቡ ጊዜ ይሰጣል ይሄንን በዘንድሮ ማመት በትክክል ተደርጓል ውጤት ቅሬታ ያለው ሰው በሙሉ ይስተናገራል ማለት ግን አይደለም። ግን ያጋጥማል ተፈጥሯዊ ነው እንኳን ስድስት መቶ ሺ ወረቀት በአራት ኮድ ለስድስት መቶ ሺህ ተማሪ በአራት ኮድ ታስቦ የሚሰራ ስራ አይደለም ሌለኛውም ስራ ችግር ሊያጋጥም ይችላል ውጤቱ ከተገለጸ በኋላ ተማሪዎች ቅሬታ ካላቸው እንዲያቀርቡ እንበል አንድ ተማሪ አምስት ሰብጀክት የሚወስድ ከሆነ አምስት የትምህርት አይነት ወስዶ አራቱን ሰባ ሰማኒያ እያመጣ አንዱን ትምህርት አይነት አስር ቢያመጣ ኢሚዲት ይሄን ለቅሬታ ምንጭ ሊሆን ይችላል ይሄ ፈተና ይታይልኝ ይሄ ወረቀት ይታይልኝ ሄድ ይችላል ይሄን ተከትሎ የውጤት ትንተና ተሰርቶ በዚህ አመት አንድ የተወሰነ ጉዳይ መልሽ ማስታወስ የምፈልገው የመጀመሪያው ዙር ፈተና ላይ ከጥቅምት 29 እስከ ህዳር ሁለት በተሰጠው ፈተና ላይ የሲቪክስ ትምህርትን በተመለከተ ውጤቱ እንደ አገር የጋሸበ ከሌሎች አመታትም በእጅጉ የተለየ ይሄ ፈተና ወጥቷል የሚለውን ነግር የሚያረጋግጽ ስለሆነ ፈተናው በወቅቱ ወጥቷል ሲባል ስለነበር የሚያረጋግጽ ስለሆነ ይሄንን ለዩኒቨርሲቲ መግቢያ አንጠቀምም ብሎ ፈተናዎችና መዘና አገልግሎት አስቀምጧል ይሄንን ህዝብ እንዲያውቆ ተደርጓል ተማሪዎች እንዲያውቆ ተደርጓል ወላጆች እንዲያውቁ ተደርጓል በተገለጸው ውጤት መነሻ ተማሪዎች ቅሬታቸውን ካቀረቡ በኋላ ፋይናል የሚሆነው የመጨረሻ የሚባለው ውጤት የመጨረሻ የሚሆነው የተማሪዎች ቁጥር እና ያገኙት ያስመዘገቡት ውጤት ተወስዶ ደግሞ ተጨማሪ ግምገማ ይካሄድበታል ይሄ የሚካሄደው ዩኒቨርሲቲ ስን ተማሪ እናሳልፋለን ዘንድሮ ማለት በፖሊሲ የተቀመጠ ማለት በትምህርትና ስልጠና ፖሊሲያችን ሀምሳ ፐርሰንት ማሟላት አለበት ይላል በከፍተኛ ትምህርት አዋጅ በየጊዜው መቅረጫ ነጥብ እንዴት እንደሚወሰን በግልጽ ተቀምጧል ይህንን ወስደን የመጀመሪያ ዙር የፈተና ወረቀት ማለት ወደ 544ህ ተማሪ የተቀመጠበትን ስናይ 50 ፐርሰንት ና ከዛ በላይ ያመጡት ተማሪዎች ያ ማለት የተፈጥሮ ሳይንስ ተማሪ ሰባት ትምህርት ነው የተማረው ግን ሲቪክስ ከ ከስድስት መቶ ማለት ነው ማህበራዊ ሳይንስ ስድስት ትምህርት ነው የሰዱት ግን ሲቪክ ስለማያዝ ከአምስት መቶ ማለት ነው የአይነ ስውራን የማህበራዊ ሳይንስ ስለሆኑ ሁሉ ተማሪዎች አምስት መቶ ነበር መውሰድ የነበረባቸው ሲቪክ በመቅረቱ ከአራት መቶ ፈተናቸው ይታያል በተመሳሳይ የሁለተኛው ዙር የመጀመሪያው ዙር ተፈታኞችን ስናይ 449 ነጥብ ዘጠኝ ፐርሰንት ከሞላ ጎደል 45 አምስት ፐርሰንት የሚደርሰው ተማሪ አምሳ ፐርሰንት እና ከዛ በላይ አምጥቷል ይሄ ካለፉት አመታት አንድ የተገነዘብ ነው ካለፉት አመታት መጠነኛ የሆነ ለውጥ አለ ማለት ተስፋ የሚሰጥ ነው ግን መሻሻልን አያሳይም አሁንም 55 አምስት ፐርሰንት ተማሪዎቻችን ሀምሳ ፐርሰንት እና ከዛ በታች እያመጡ ነው ማለት ነው አርባ አምስት ፐርሰንቱ ብቻ ፐርሰንት በሁለተኛው ዙር ተፈታኞች ደግሞ ይሄንኑ ስናየው ሀምሳ ፐርሰንት እና ከዛ በላይ ያመጡት አምሳ ፐርሰንት ናቸው ግን ቁጥራቸው ትንሽ ስለሆነ በትልቁ ውስጥ ሲገቡ አሁንም ከሞላ ጎደል አርባ አምስት ፐርሰንት ፈቅ ማይል ቁጥር ነው የሚሰጠ የሁለተኛው ዙር ተፈታኞች ማለት በጸጥታ ምክንያት ጥቅምት 29 እስከ ህዳር ሁለት መስጠት ያልቻልን ተማሪዎች የተፈተኑበት ማለት በጸጥታ ምክንያት በቤኒሻንጉል ጉሙዝ በኦሮሚያ በአማራ እና በተወሰኑ አፋር አካባቢ ባሉ ትምህርት ቤቶች ይህንን ወስደን ያለፉት ተማሪዎች ማለት ዩኒቨርሲቲ መግባት የሚችሉ ማለት ነው ሀምሳ ፐርሰንት ና በላይ ያመጡ ተማሪዎች አርባ አምስት ፐርሰንት ነው ማለት ወደ ሁለት መቶ ሰማኒያ ሰባት ሺህ ተማሪዎች ከፍተኛ ትምህርት መግባት ይችላሉ ያ ማለት የመንግስት ምደባ ያገኛሉ ማለት የመንግስት ምደባ የሚያገኙት እንዴት ነው የሚወሰነው ቁጥሩ ከተባለ መንግስት ተቋማት ስንት ማስተናገድ ይችላሉ የሚለውን ጥያቄ መመለስ ይፈልጋል ማለት ያሉን ዩኒቨርሲቲዎች ለትምህርት ሚኒስተር ተማሪ የምንመድብባቸው ወይም ተማሪዎችን ፈትነው የሚወስዱት አርባ ሰባት ነበሩ እነኛ አርባ ሰባት ዩኒቨርሲቲዎች ውስጥ ትግራይ ክልል ያሉ አራት ዩኒቨርሲቲዎች አሁን ስራ ላይ አይደሉም ስለዚህ እነሱ ላይ ተማሪዎች መመደብ አንችልም አንዱ መጀመሪያ መታወቅ ያለበት ሀቅ ይሄ ነው ሁለተኛው ትግራይ ክልል ሲማሩ የነበሩ ተማሪዎችን በጊዜዊነት አዛውረን በነኚ በተቀሩቱ 43 ዩኒቨርሲቲዎች ላይ መደባ ሰተናቸዋል የዚህ ትርጉሙ ምን ማለት ነው ትግራይ ክልል መድብ የነበረውን ተማሪ መመደብ አንችልም ማለት ነው ሁለተኛ ከትግራይ ትግራይ ክልል ያሉ ዩኒቨርስቲዎቻችን ሲማሩ የነበሩ ተማሪዎች ወደ ሌሎች ዩኒቨርስቲዎች በመመደባቸው አሁንም ቦታ ይዘውብናል ማለት ነው ይህም በቁጥር ላስቀምጠው በየአመቱ ትግራይ ባሉ የፌዴራል ዩኒቨርሲቲዎች እስከ 21000 ተማሪ መደብ ነበር ከዚህ በፊት ከዛ ደግሞ ትግራይ ያሉ ዩኒቨርሲቲዎቻችን ስራ ላይ ባለመሆናቸው ወደ 27000 ተማሪ ደግሞ አንስተን ወደ ሌሎች ዩኒቨርሲቲዎች መድበናል በአቅም ደረጃ ስንታጣን ብለን ብናስቀምጥ ይሄን ከሞላ ጎደል 48000 ተማሪ ቦታ አነሰሰር ሊያተናል ማለት ነው አነሰሪ ነሰንስ በተፈጠሮ ሁኔታ ምክንያት ቦታ አተናል ማለት ነው ስለዚህ ወደ መንግስት ዩኒቨርሲቲ የሚመደበው ቁጥር አንዱ ታሳቢ የሚያደርገው ያለን አቅም በምን መልኩ እንደቀነሰ መገንዘብ ያስፈልጋል ማለት ነው ሁለተኛ አምና የመደብ ነው የሚለውን ከግንዛቤ ማስገባት ያስፈልጋል አምና ወደ መንግስት ከፍተኛ ትምህርት ተቋማት የመደብ ነው ተማሪ ብዛት መቶ አርባ ሰባት ነው ይሄ ታወቀ ስለዚህ አምና ጤናማ አመት ነው ብለን ብናሰላ መንግስት መቀበል የሚችለው በአማካይ 147ህ ነው ማለት ነው ይሄ ማለት የሚገባውና የሚወጣው የሚመረቀው ስለሚለያይ የተወሰኑ መዛነፎች ይኖራሉ ያ እንደተጠበቀ ሆኖ ግን አምና የነበረን አቅም 147ህ እሱን እንኳን እናስጠብቅ ብንል 147ህ መመደብ እንችላለን ማለት ነው 47 ህ መመደብ ማለት ምን ማለት ነው ከተባለ 47 ወይ 48ህ ተማሪ ደግሞ አሁን ቦታ ተናል አንድ ሺህ ተማሪዎች ትግራይ ባሉ ዩኒቨርሲቲዎች መመደብ ባለመቻላችን ሀያ ሰባት ሺህ ተማሪዎች ደግሞ ከዛ አንስተን ወደ ሌሎች ስለመደብን ስለዚህ ይህም ብንቀንሰው መመደብ የምንችለው እንዝም ብሎ በቀመር በቀላል ቀመር ብናስቀምጠው መቶ ሺህ ተማሪ ብቻ ይሆናል ማለት ነው ከስንት ማለት ነው ከሁለት መቶ ሰማኒያ ሰባት ሺህ ውስጥ ይህንን አላደረግንም ከመንግስት ዩኒቨርሲቲዎች ፕሬዚደንቶች ጋር ተደጋጋሚ ውይይት ተደጋጋሚ ምክክር ተደርጉ ያስፈተን ነው የተማሪ ብዛት በጣም ከፍ ያለ ስለሆነ ብዙ ወጣቶቻችን ልጆቻችን ዩኒቨርሲቲ ገብተው ህልማቸውን ማሳካት ስለሚፈልጉ ተጣበንም ቢሆን ያለንን ሀይል አሟጠንም ቢሆን የቻልነውን ያክል ተማሪ መመደብ አለብን የሚል ላይ ተደጋጋሚ ውጤት ከተገለጸ ጊዜ ጀምሮ አራት አምስት ጊዜ እኔ ብቻ አይን ሚኒስትሮቹ ኒስትር ዴታም ክብር ሚኒስትሩም ባሉበት በተደጋጋሚ ተነጋግረን በዚህ አመት ምንመድበውን ተማሪ ያጋጠመን የመቀበል አቅም መጓደል ትግራይ ባሉን ዩኒቨርስቲዎቻችን ያጣነው አቅም እንደተጠበቀ ሆነው 152 14 ተማሪ መቀበል የምንችል ቦታ አግኝተናል ማይ እንዲሁ ይሄ አምና ከተቀበል ነው በአ0 ይበልጣል ደግሞ በቀመር ብንሰራው ካሰብ ነው ሊኖረን ይችላል ብለን ከምንሰጋው 1 በአምሳ ሺህ የበለጠ ነው ወይም በአምሳ ፐርሰንት የበለጠ ነው ይህን ያክል ተማሪ መቀበል የሚያስችለን የመቁረጫ ነጥብ ስንት ይሆነዋል የሚለው የሚወሰነው ከዚህ ነው መቁረጫ ነጥብ የሚባለው ወደ ዩኒቨርሲቲ ወደ መንግስት ዩኒቨርሲቲ ምደባ ለማግኘት መቁረጫ ነጥቡ የሚወሰነው ከአቅም ተነስቶ በሌለን አቅም ላይ መቁረጫ ነጥብ ብናስቀምጥ መመደብ የማይችል ተማሪ መንገድ ይሆናል እንጂ ማስተናገድ አይቻልም ማለት ይህንን መቶ ሀምሳ ሁለት ሺህ የሚያመጣለን የመቁረጫ ነጥብ የመጀመሪያው ጉዳይ ፍትሃዊ መሆን አለበት የመጀመሪያው ጉዳይ ፍትሃዊ መሆን አለበት የፍታይ መሆን አለበት ማለት ለዩኒቨርሲቲ መግቢያ አያገለግልም የተባለው የትምህርት አይነት ከዛ ውስጥ መካተት የለበትም ማለት ነው ስፔሲፊካሊ የመጀመሪያ ዙር ላይ የተፈተኑ አምስት መቶ አርባ አራት ሺህ ተማሪዎች የሲቪክስ ትምህርት አይያዝላቸውም ማለት ነው ቅድም እንዳልኩኝ ከስድስት መቶ ከአምስት መቶ ና ከአራት መቶ እያያዝላቸዋል ማለት ነው የሁለተኛው ዙር ፈተና በውጤት እንተና በውጤት ግምገማ በአጠቃላይ በተደረገው ፍተሻ እንዲ ነው የሚባል የፈተና አስተዳደር ችግር አላጋጠመም ስለዚህ ሁሉም ውጤቶች ህጋዊ ናቸው ተብሎ ተወስዷል ለተፈጥሮ ሳይንስ ከ700 ለማህበራዊ ሳይንስ ወንድ ጤናማ ተማሪዎች 600 እና ተማሪዎች ከ500 እንዲያዙላቸው ማለት በሁለቱም ዙር መካከል የተፈተነው ተማሪ አፈጻጸሙ ይመስላል የሚለውን ቀድም ያልኩት አንዱ ከ50 ፐርሰንት ሁለተኛው የሚደረጉ መቁረጫ ነጥብ ለአንዱ ቡድን ያደላ መሆን የለበትም። ሁለት የተለያየ ፈተና ነው በሁለት የተለያየ ጊዜ ነው የሁለተኛው ዙር የተፈተኑ ተማሪዎች በአስቸጋሪ ሁኔታ ውስጥ እንደተፈተኑ ታሳቢ ተደርጎ ግን ፍታዊ መሆን አለበት የሚለውም ከግንዛቤ ያስገብተናል ማለት ሶ የመጀመሪያ ዙር ላይ የተደረገው መቁረጫ ነጥብ ሁለተኛ ዙር ላይ ከተደረገው መቁረጫ ነጥብ እና ፍታዊ መሆን አለበት የሚለው ላይ እንደ ህግ ይዘን የሰራ ነው በዚህ መቁረጫ ነጥብ ይሄ መቁረጫ ነጥብ የተቆረጠበት ልክ ስንት ነው ብለን ብናይ ለምሳሌ ወንድ የተፈጥሮ ሳይንስ ተማሪ ከ600 ማምጣት የሚጠበቅበት 363 63 ማለት ምን ማለት ነው ወደ ፐርሰንቴጅ ብንቀይሮ 60% ማለት ነው። በማህበራዊ ሳይንስ ደግሞ ይሄንን ብንወስደው ማምጣት የሚጠበቅበት 53% ብቻ ነው ከ5053ን ያመጣ ተማሪ ነው ወደ ዩኒቨርሲቲ ምደባ የሚያገኘው ከዚህ ውጭ ያሉትን አካል ጉዳት ያለባቸውን ተማሪዎች አይነስ ተማሪዎችን አነስተኛውን የማለፊያነ ያ ማለት ስንት ነው ሀምሳ ፐርሰንት ለምሳሌ ከአራት መቶ ሁለት መቶ ያመጡ አይነስ ውራን ተማሪዎች ሙሉ ለሙሉ እንዲገቡ ወደ መንግስት ይሄንን የፍትሐዊነት ጉዳይ ከታሳቢ ያደረገ የሲቪክስን መጣል ታሳቢ ያደረገ ወስደን በሁለቱም ዙር መቁረጫ ነጥቦችን አስቀምጠን ነው የተወሰነው መቶ ሀምሳ ሁለት ተማሪ ለማስገባት ከመጀመሪያው ዙር ከሁለተኛው ዙር መካከል ያለው የውጤት መቁረጫው ነጥብ ተነጻጻሪና ተመጣጣኝ እና ፍትሐዊ መሆን አለበት የሚል በዚህ ምንድን ያገኘ ነው ካል የመጀመሪያ ዙር ከተፈተኑት አርባአምስት ፐርሰንቱ ና ከዛ በላይ አምጥቷል በሁለተኛ ዙር ከተፈተኑት ሀምሳ ፐርሰንቱ ሀምሳ ፐርሰንት ከዛ በላይ አምጥቷል መጀመሪያ ዙር ከተፈተኑት ሀያ አምስት በመንግስት ምደባ ያገኛሉ በሁለተኛ ዙር ከተፈተኑት ሀያ ስምንት ፐርሰንቱ በመንግስት ምደባ ያገኛሉ አንድ ነገር እዚህ ጋር ግልጽ የሚሆነው በሁለተኛ ዙር የተፈተኑ ተማሪዎች በአስቸጋሪ ሁኔታ ውስጥ ሁነው የተሻለ ፈጽመዋል የሚለው ለዚህ በርካታ ምክንያት ሊነሳ ይችላል አንደኛው የሲቪክስ መካተት የሲቪክስ በመካተቱ ውጤታቸው የተሻለ ነበር በመንቁረጫ ነጥብን በተሰራው ስሌት የተሻለ ማለፍ ችሏል 50 ፐርሰንቱ ማለፍ ችሏል ያ ብቻ አይደለም የተሻለ ተማሪ ደግሞ በመንግስት መደባ ማግኘት ችሏል በሁለተኛ ዙር የተፈተኑት ወደ 53000 የሚደርሱ ተማሪዎች ማለት ነው ከዚህ ጋር አሁን ይሄ ሆኖ ውጤት ከተገለጸ በኋላ የሚነሱ አንዳንድ ጉዳዮች ላይ ማጥሪያ እንፈልጋለን ማጥራት እንፈልጋለን አንደኛው ጉዳይ በአንድ ትምህርት ቤት ከተፈተነውና ካለፈው ተማሪ ሲነፃፀር ዘንድሮ ያለፈው ማለት መንግስት የሚገባው በጣም አነስተኛ ነው የሚል ሪመምበር የዛሬ ሶስት አመት አካባቢ የነበረን አስረኛ ክፍል ላይ እንፈትንና ሰማኒያ ፐርሰንቱ አስረኛ ክፍል አያልፍም ወደ ቴክኒክ ና ሙያ ነው የሚሄደው ሀያ ፐርሰንቱ ነው ወደ መሰናዶ ወደሚባለው አስራ አንደኛ ና አስራ ሁለተኛ ውስጥ ፈተና ተሰጥቶ የተወሰነው ወደ መንግስት ይገባል የተወሰነው በግሉ ይማራል የተወሰነው ደግሞ አሁንም ወደ ቴክኒክና ሙያ ይሄዳል ይሄንን አንድ የነበረውን ለውጥ መገንዘብ ያስፈልጋል ማለት ነው። ሁለተኛ በመንግስት የቅበላ አቅም መጓደል የቀነሰ የቅበላ አቅም የለም ቀደም እንዳነሳሁት የመንግስት ተቋማት ያሉን በስራ ላይ ያሉት ተቋማት ከአርባሰባቱ አርባ ናቸው የአራት ተቋማትን የመቀበል አቅም አተናል እንደዛም ሁኖ ግን የተቀበል ነው ተማሪ ከአምናውም ይበልጣ ብቻ ሳይሆን አስቸጋሪ ሁኔታ ውስጥ ሆነን የተሻለ ተማሪ ተቀበለናል ወደ ዩኒቨርሲቲ በመመደብ ዘንድሮ የተሻለ ቁጥር መድበናል ማለት ነው በአጭር ቋንቋ በምን ሁኔታ ውስጥ ሁነን አራት ዩኒቨርሲቲዎች ስራ ላይ ሳይኖሩም ሁነን የተሻለ ተማሪ ቁጥር ወደ ዩኒቨርሲቲ ያስገብተናል በኮርሶች መካከል በአካባቢዎች መካከል የውጤት መለያየት አለው የሚለውም በዝርዝር ውጤት ከመገለጹ በፊት ተገምግሟል ዛሬ መቁረጫ ነጥብ ጊዜ ሳይሆን ውጤት ለተማሪዎች ከመለቀቁ በፊት ተማሪዎች ውጤታቸው ማየት ከመጀመራቸው በፊት የውጤት አፈጻጸሙ ከቦታ ቦታ ይለያያሉ ከትምህርት አይነት ትምህርት አይነት ይለያያሉ ከተለመደው አምና አቻምና ከነበረው ይለያያለው የሚለው ዝርዝር ተገምግሞ ቀደም ብዬ ካነሳሁት የሲቪክስ ውጭ ምንም አይነት ለውጥ ምንም አይነት የተቀየረ ነገር እንደሌለ ማየት ችለናል ሶ በዚህ አግባብ የተወሰነ መቅረጫ ነው ያለፈ ተማሪ ያነሰ መስሎ የሚታየን አስረኛ ክፍል በመቆሙ እና ከስድስት መቶ ሺህ ውስጥ መቶ ሀምሳ ሺህ መመደብ ማለት ከአንድ አራት ተማሪ አንድ ተማሪ ወደ መንግስት መመደብ ማለት እንደሆነ ከግንዛቤ ስለማይገባ በዚህ ስኬል ነው የተመደበው የመጀመሪያው ዙር እና የሁለተኛው ዙር የሁለተኛ ዙር ተማሪዎች ተጎጂ ነበሩ የሚለው ቅድም ባነሳዎቸው ምክንያቶች እና ማሳያዎች እና ቁጥሮች ምንም ያንን የሚያሳይ ትንተና የለም ምንም ያንን የሚያሳይ ድምዳሜ የለም ይህንን ደጋግሞ በቁጥሮች ተፈትሾ ውጤት ለተማሪ ከመገለጹ በፊት የተደረሰበት ድምዳሜ ና ማጠቃለያ ነው ማለት